ወንጌል ምዕራፍ 15 እናውጣለን ስፍራውን በጌታ ስም አነባለሁ ቀራጮችና ኃጢያተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ፈሪሳውያን ጻፎችም ይህስ ኃጢያተኞችን ይቀበላል ከእነርሱ ጋር ይበላል ብለው እርስ በእርሳቸው አንጎራጎሩ ይህንንም ምሳሌ ነገራቸው እንዲህ ሲል መቶ በግ ያለው ከእነርሱም አንዱ ቢጠፋ 99ን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው ባገኘውም ጊዜ ደስ ብሎት በጫንቃው ተሸክሞ ይሸከመዋል ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቻለሁና ከእኔ ጋር ደስ ይበላችሁ ይላቸዋል እላቸዋለሁ እንዲሁ ንሳ ከመያስፈልጋቸው ከ99 ጻድቃን ንሳ ከመያስፈልጋቸው ከ99 ጻድቃን ይልቅ ንሳ በሚገባ በአንድ ኃጢያተኛ በሰማይ ደስታ ይሆናል እንዲህም አለ አንድ ሰው ሁለት ልጆች ነበሩት ከእነርሱም ታናሹን አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኛለው ገንዘቡንም አካፈላቸው ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ ከዚያም እያባከነ ገንዘቡን በተነ ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረአብ ሆነ እርሱም ይጨነቅ ጀመር ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ እርሱም ሪያል ያሰማራ ወደ ሜዳ ሰደደው ሪያዎቹም ከሚበሉት አስር ሊጠግብ ይመኝ ነበር የሚሰጠውም አልነበረም ወደ ልቡም ተመልሶ እንዲህ አለ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው እኔ ግን ከዚህ በረአብ ጠፋለሁ ተነስቼም ወደ አባቴ ቤት ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊት በደልኩ ወደፊትም ልጅ ልባል አይገባኝም ከሙያተኞች እንደ አንዱ አድርገኝ እለዋለሁ ተነስተም ወደ አባቱ መጣ እርሱም ገና ሩቅ ሳለ አባቱ አየውና ሃሌሉያ አዘነለት ይያለ ቃሉ ይቀጥላል እዚ ቦታ ላይ ሲናይ አሁን ቀራጮችና ኃጢያተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ቀራጮች ኃጢያተኞች ዘራፊዎች ክፉ ስራ የሚሰሩ ሰዎች ከሰኞ እስከ አርብ ድረስ ክፉ ስራ ሰርተው ሰላም ስለሚያጡ እኛ ሁላችንም እናቀው አንድ ነገር አለ ለሀብታሞች ጌታ የሚያስፈልግ አይመስልም ለመንግስት ባለስልጣን ጌታ የሚያስፈልግ አይመስልም ለሀገር መሪ ጌታ የሚያስፈልግ አይመስልም በብሔር ለእነንትና ዘር ለእነንትና ጎሳ ለእነንትና እንትና ለነዚያን ሰዎች ጌታ የሚያስፈልግ አይመስልም ግን እነሱም ይቸገራሉ ጉቦ ወስዶ አላስፈላጊ ፍርድ ሰጥቷል ማታ ቤት ሲገባ ያታቃላችሁ ጌታ ለእያንዳንዱ ሰው ሄሊና ተብሎ የሚጠራ ፓስተር ለእያንዳንዱ ሰው ሰጥቷል ማንንም ባያቅም ያንተ የራስህ ፓስተር ሄሊና ማታ ጉቦ በላ አይደለም ፈረድክ አይደለም ይሄን ዳውን ጣልክ አይደለም የምል ይከስዋል ቴፕ ቢከፈት እንቅልፍ አይመጣም ቲቪ ቢከፈት እንቅልፍ አይመጣም አረብ ዘመር እንቅልፍ አይመጣም የሆነ መጽሐፍ ቢያነብ ሰላም አያገኝም የሰራው ጉዳይ ይከስዋል በዝሙት ያረገዘችው ሴት ህፃን ልጅ አስወርዳ ከሆነ አይምሮ ይከሳታል ልጅ ገለሻል በዝሙት ወርቀሻል አንቺ እንደተመትቶኝ ቀጣይ ምንድን ነው የምትወኝ ሰላም ታጣለች ይሰረቀው ክፉ የሰራው ሌባ ወንበዴው ክፉዎች ሁሉ አሜን ቃሉ እንዲህ ይላል እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው እስኪ ቀኝ ከፈር ግን እግዚአብሔር መልካም ነው እግዚአብሔር መልካም ነው በመከራ ቀን መሸሸጊያ ነው በመከራ ቀን መሸሸጊያ ነው ደግሞና እግዚአብሔር መልካም ነው እግዚአብሔር መልካም ነው አንድ ባለስልጣን ከመስሪያ ቤት ተባረረ ወደ ቸርች ቢገማ ይሄው ትላንትና ቸርች መጥቶ አያቅም አሁን ከስራ ግን ሲባረር ቸርች መጣ ብሎ ሰው ይናገራል ግን ቃሉ እንዲህ ይላል እግዚአብሔር መልካም ነው አሜን በመንግስ መስሪያ ቤት የምሰራ ሰው ከስራ ሲባረር መጥቶ ለማረፍ እግዚአብሔር መልካም ነው አሜን
كأني كفار عند إخبار ملكام بساند إخبار ملكام نو إركتني أمي من نعكر كذي غبا إيه مكاكر كي ماش بلاي عندو بشتا عندو شجر عندو إيدا عندو كيس عندو زاچا يعني هو لا سمتاتو وده ما نم عليه دم وده جيتا بيت ليد بلاش متاجس وش ناتم ينانته كو كوالا بكري على تاركي بيتاي عندانو ليبا كونو عندانو ومبدي كونو عندانو بيت أم بزوجو أسكتلكم جن زارم جيتا عندي لا تقال إنكم بدينا متحلين هم هي إنكم بدينا متاشيل هم هي إنكم بدينا متحلين هم هي سكيني كفرجنا إخيار ملكامنو إخيار ملكامنو دكمن إخيار ملكامنو إخيار ملكامنو دكمن إخيار ملكامنو إخيار ملكامنو هم هي زارم ودسو متنال كراتوچ زرافيوچ كيفوچ غبوي بلاتم هات اتهنيوچ اسچگاريوچ لبسبي متفو لتداري متفو للجوچ متفو لچرچ متفو لجيتا متفو انت متفو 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 لانت گن اگزابر ملکام نو امين قنيي كفرگنا يگبوسو اگزابر ملکام نو يبلسا اگزابر ملکام نو ارا دگمنا اگزابر ملکام بزاند اگزابر ملکام نو امين ايي اسنو كاسازوكو يسوني راسو ماتنا ايي سو وولو كما گارنو خاطياتنيا گارنو مولو خاطياتنيا گارنو ميادرو አሁን ልክ ነው መዲያነት የሚያስፈልገው ለበሽተኛ ነው ለማን የሚያስፈልገው ለበሽተኛ ለጤነኛ ሰው መዲያነት ያስፈልግም ኢየሱስ የመጣው ለጻድቃን አይደለም ለኃጢአተኛ ነው አሜን አረ ቀኝ ከፈርግና እግዚአብሔር መልካም ነው እግዚአብሔር መልካም ነው እንዴ አይነ ሰው ነው እንደ መቶ እዚህ ቁጭ ያለው የሚያዝብር ስም ይዛችሁ ስትመጡ ጌታ ግን ክፉን ቁጭ አድርጎ አሁንም አይዞ ልጄ አሜን በርታ ልጄ አሜን አይዞ ልጄ አሜን አይዞ ልጄ አሜን የገባ ፔንቴ ካለ እጅከ ፍያርግና እግዚአብሔር መልካም ነው እግዚአብሔር መልካም ነው ደግሞና እግዚአብሔር መልካም ነው እግዚአብሔር መልካም ነው ሃሌሉያ አሜን እኔ እንዲብዬ በጉባኤው አርቺ ያቃለሁ በመድር ላይ እስካላችሁ ድረስ በመድር ላይ ያላችሁ ሳትሞት በህይወት ይያለክ እንደዚህ በሁለት እግር ወክ ይያረክ እጸልይልሃለሁ ያቃለሁ ነቢ ሳትሆኑ አይኖች ሳይከፈት ሞት እንዳገኝ بيزلي يا قالو امين سي امين امين سي امين امين አሁን ደሞ የምጸልዩ አንድ ጸሎት አለ አሁን የምጸልዩ አንድ ጸሎት አለ አባት እግዚአብሔር ሆይ ኃጢአተኛው ደካማውን አስቸጋሪውን አማራውን ኦሮሞውን ወላይታውን ሃዲያውን ካምባታውን የውጭውን የውስጡን ቁጡን ተናዳጁን ሁሉ ሰው መሸከም የምችልበት ሰፊት ከሻ ይባክ ስጠኝ አሜን ትላንትና ነቢ አርገ ቢዬ ነበር አሁን ደሞ ሰፊት ከሻ ይባክ ስጠኝ አሜን ልጸልይላችሁ ወይ ከዛሬ ጀምሮ ባህሪ ይቀየራል አሜን አከዲ ይቀየራል ይቀየራል ንግግር ይቀየራል አሜን ውሎ ይቀየራል ይቀየራል እግዚአብሔር ለብዙዎቻችሁ አቅም ይሰጣችኋል አሜን አቅም ይሰጣችኋል አሜን ድምጽ ይሰጣችኋል አሜን ቅድም ብያለሁ ለካ ነቢ ባለበት ቦታ ላይ ህዝብ አለ እህ ግልጽ ነው ለካ የተኛው ወንገል ሰብከን መንገድ ላይ ሰብከን ለክሶ በሰርከን ሳርግ በሰብከን እዛ ሰብከን ሰዎች ወደ ጌታ ቤት በመጡ ጊዜ እነዚያ ሰዎች ሚያዝ የምችል ጠንካራ መጋቢ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ድረስ እስከ ዛሬ ድረስ አሁን የገባኝ ነገር ነው ማውራት ዋት ብያቻለሁ ሐዋርያ ጳውሎስ ልጅ ሆኜ ይያለው እንደ ልጅ አስም ነበር አዎ ايه غبا ازاري يا مسراچ امين ايه غبا ازاري يا مسراچ امين يا سراويت جيتا اغزابيل لايتوبيا ابيتا كريستيانات لياسنسا ياسبو سواله امين لذي تشيرش بتش ايدلم لذا تشيرش بتش ايدلم لايتوبيا ابيتا كريستيانات امين بمكر سو يميفوس امين بنيغري يميفوس امين باكيد يميقير امين تشيرشو يميادراج امين حزبي يمياستارق امين حزبي كله يميسما امين جيتا يميسما امين جيتا يميسما سو امين اغزابيل ياسنسال ياسنسال امين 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 عند مغابي مغابي مور يميچلو گودينيت نو يبهگوچن يمطفات منگت بمني يطفالو اندت يطفالو بمني يملسالو እቺ ካወቀሶ መሪ ሞን ይችላል ሰው መጋይ ሞን ይችላል የአይን አምሮት የአይን አምሮት ነቢያቶችን ያቃተን ይሄ ነው ሐዋርያ ያቃተን ይሄ ነው ዘማሪ ያቃተን ይሄ ነው ጉባኤን ያቃተን ይሄ ነው ህዝብ ያቃተን ይሄ ነው ሀብታሙን ያቃተን ይሄ ነው የአይን አምሮት የስጋ ፍላጎት
يعني أمرت تزيلاتوال هوان أيجوا قمجج قمجج أيجوا وددج جيتا كلو ستوال اتشنك اندات نكي وديو عيتا وددج اكزيابر كارر داتو بستكر بزي اهم بالو هنتا كارنتل اهم بالو هنتا يا church مجابي مونم اشجارينو بنتي مونم اشجارينو لجيتا مونم اشجارينو لمن كالاتو يمن نعجب دهولو يسوع انا بزوجنا كالو نيجي لجيل هدو ورقه يمتا لسام كيدو اشابي يازا جوين عجل جلوولو ماتا بشابي يازا اكزيابر كارر دا بستكر يا اين امروت بزوجاتك كيكتا بدياوتا هينو አሁን እዚህ ቦታ ላይ ብዙዎቻችሁ የባልች ፎቶ ይዘሻል የልጆች ፎቶ ይዘሻል ማታ ማታ ፍራት ፍራት ይላል መቶ ግን መቶ እዚህ ላይ እንዳያመልክ ስጋት አለ ፍራት አለ ኃጢአት የሰራሶ በጌታ ፊት መቀመጥ ይፈራል ለዛም ነው ዳብዳቤ ጽፎ ባንቺ ላይ የላከው ባለቤትሽ ለዛ ነው ልጅሽ ፎቶ የላከው ጠልቶ አይደለም መንፈሱ ጌታን ይፈልጋል ግን በስጋት ፈርቷል መወሰን አልቻለም من هنا هيركو عليكم طوات بورك ما تدق جامي ورك الله أقتنيا أتشالكم يهفتي جيتا يزموت جيتا إن سيتان سيتان نامشة آمين يا عين أمرت أخيارك هرد دابستكر تزيلاتوا دينا باتوا باتريالكنو أباتوا أباتوا نبينو أباتوا يكزيابر سونو ياقوب سنناغر كافو زايتنا مفسو دسير المالتينو سيساب كسل جيتا دسير سنناغر سل أباتو سل أبراهام دسير سنناغر سل إيسياك بيتام دسير يملكال يزمران بنسو بيت جيباز عيزقام تيفي عيزقام سيلا جيتا ينقران دينا أباطو عندزي يسبك وجي عالو سيتو چالو كنسو موت فلق عالج لبسو نمتا يوم عنده وطاج سيكيم ينقسو لج يا شبلو ملك بيچا كلاي بوكل ساقرو يامران ملكو يامران لبسو يامران نجي غرو يامران غستو غي يستلال كي باترياليكو كي نبي بيت وطا عند غزي هدج عندنو يأيات آيات اغينيات عنا غرات يزوات هده كبروان باندي اسرا كبتشو وددتشو نجي غرون وددتش ملكوان باب باتوا بيت كمي ورو كي غزيابير باب باتوا بيت كمي ورو سيلة أبرام تارك سيلة إيسياك تارك سيلة زكزين ماريون كذا كله بلاي عند دروية كمتو رجيم ملكو يميامر شتو يميتكم وزرو يقوششو عند الناغرات يزواتنا يهدو سو باندكن باندكن هلو تأني منفسة اللي عندو فتانو عندو تأماماونو تأماماون نغروش يهات عمي مال كسا قونا متلك فتانوز عون هدينا مستن ملة تورك اللي يسوس جيتانا آمين يسوع جتانا آمين. إن زارم سألف اللقالو. يتينيو لجتا يم ماي مج. لكرسنا يم ماي مج. لوانغالي يم ماي مج. يبزبزة أكالي زارم ماتاي كورتال. آمين. يونسوسي كورتال. آمين. يونسوي واتي ينسال. آمين. يمام كهندا ينسال. آمين. أراكانش ينسال. ينسال. آمين. اسكت يعني كيف فارقنا بجيتا بيسوع بلوسياند بجيتا بيسوع لوانغلي يا مايمج لوانغلي مايمج لكريستنا يا مايمج لكريستنا يا مايمج لأيمرو يا مايمج لأيمرو يا مايمج يتنيام يبسا بسا بارت يتنيام يبسا بسا بارت زاري ماتا كني يكورت زاري ماتا كني يكورت إني زاري سألي لهالو آمين سألي لهالو آمين كل شيء إنه يا كاتن تمت مشي يا كاتن أكانتو مشي يا كاتن أهونا ماستهم إيه هول لاجن أيدلهم يا قاتل عند النجار الله إياه سبكن إياه زمرن إياه قلق قلن يهونا قد أستقرونيال يهونا قد أستقروهال أستقروشال إندين سوچا الله جو يسيقا يا عين عمروت أبراهامنا لوتن لوتن من لأي بطلون سيدومنا غمورا أوكو منفسو كأيرو أسايو
ገነት መስላችሁ ታይ ገነት ሶ ከአብርሃም ጋር ተለይቶ ወጥቶ ሶ ከአብርሃም ይለያል ከአብርሃም ተለየ ምን አይቶ ሳራ አይቶ ሲታይ ሳራ አለ ሲታይ ግጦሽ አለ ሲታይ ለከብት ይመቻል በውስጥ ግን ሞት አለ የሰራዊት ጌታ እግዚአብሔር ረጅም አይን ካልሰጣችሁ በስተቀር ባንተ እየተከወጣ ጉዳይ ሁሉ ይበላሻል ጉዳይ ይበላሻል አንድ ጊዜ አንድ እህት ገስታስ መጣና መታማከረኝ ነብዩ አብየት እንትና ታቃለ ማነው እንትና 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 አዋቃለሁ አትወደምሱ ሶዮን አቃለሁ በጌታ አይደለም አንተ በአንገት ያለው ክሩ አየ እንጂ ሶዮ ከጴንቴ በላይ የዋህ ነው እንደ ጥሩ ሰው መሰለ እኔ ቸኩያለሁ አሁን ግልጽ አድርገና ምንድነው ያሰብሽው አልኳት አልኳት ላገባ ነው አለች ምን ላገባ ነው እንዳታልጊ አልኳት የፈለገ ይምጣ እንጂ ያ ይዛ ቆንጆ የለም የፈለገ ይምጣ እንጂ አታቂም አይዛብ አይዛብ ነው አራ ለሰው ያለው አክብሮቱ ንግግሩ መልኩ የትምህርት ደረጃው አፍንጫው አካ ነቢ እውነት እኮ ነው የሚለው ምንድን ነው የምትለው እንዳታረጊ ሄደ ላጋ አግብታለች መጀመሪያ ሲያገባት ምስኪን ንግግሩ ቁመቱ የተማሬ ነው ቤት ከሄደች በኋላ ምን ቢያቅጥሩ ነው ጫት ይዞ ይመጣል እኔ በቃ አንቺ ቤት እያለ የትም አልሄድም ግን ጫቱ ይፈቀድልኝ እሺ ጫቱ ብቻ ቃመሽ ጫቱ ይቅማል ማታ ማታ ውስኪ ያመጣል ቢራ ያመጣል ሁለት ከነካ በኋላ ሁለት ካነሳ በኋላ እራሱ እንዲህ ይላል ቤት ውስጥ እስክስካ ይጀምራል ቁሚና አንቺን በጎኔ ቁሚ ይላታል ቁሚ በጎኔ ነግሬሻለሁ ከዛሬ ጀምሮ አንድ ጴንጤ ወደ ቤቴ እንዳይመጣ ባይብሉን በመስኮት ይወረውራል ሴትዮ አርግዛለች እሷ እያየች ባደገችበት በዛው ከተማ ላይ እሷ እያየች የራሷን ጓደኛ ጭመ ሄዶ አገባ ሌላ ጊዜ መጣችና ነብይ ተዋረድኩ ምን ሆነሽ ነው ነብይ ሞትኩ እንደ ሞት አገባው እንዳት አገብቼ ነበር እና አረገዝኩ እና ሌላ አገባ እኔ ሊሞት ነው ስንት ቀይ ምልክት እያየሽ አልፈሽ ሄደሽ የሚያስገርሙ ነገር አደረገው ብሎ በጉጥ ይፉኝታ አለ ይላል ሀካ የፈለገ ይምጣ እንጂ ምንም ቸርነት ቢያደርግ በአይዛብ ውስጥ እፉኝት አለ እፉኝት አንድ ቀን ይነድፋል አንድ ቀን ይነድፋል እፉኝት የሚያስገርም አቀባበል አደረገው አይደለም አሁን የጳውሎስ ደስ ነው ያለው ግን ዞር ሲል እፉኝት አለ የአይን አምሮት እግዚአብሔር ካረዳቸው በስተቀር የአይን አምሮት ለዛም ኮ ነው ራሱ መቶ ሰይጣን እንዲህ ነው ያለው ኢየሱስን ከፍ ያለ ቦታ አሳየና ዓለሙን ሁሉ አሳየው ኢየሱስን ጭምር እሺ ብለ ብሰግድልኝ እኔ ሁሉ ላንተ ሰጣሃለሁ ማይፈተነው ጠየቀ እንጂ ጥሎ ነበር ሀብቱን አሳየ ወርቁን አሳየ ከተማ አሳየ ሀገር አሳየና እሺ ብለ ለኔ አንተ ብትወቅ እኔ ሁሉ ቆንጆ ሰይጣን አቆ የውጭን ቆንጆ አርጎ ነው የሚያሳየው የውጭ የዓለምን ጽፈራው መጠጥ መቃም ከእንትና ጋር ማደር ከእንትና ጋር መዋል ኢዛ ቦታ ይሄድ የሆነ የሆነ ጉዳይ ምንም በእጅ ወርቅ ቢሆን የእጅ ወርቅ አያሳየም ገልብጦ ነው የሚያነብ ከዛሬ ጀምሮ በእናንተ ዘር መንዘር አይዛብ አይኖርም አሜን እኔ ጉዳይ ዛሬ ጌታ እኔ መንፈሱን ባሳይ ኖሮ ምን ዋጋ አለ ዛሬ ተፈውሰ ከኤችአይቪ ነገ ትወርቃለ እርግጠኛ ሆኜ ነው የምናገረው እዚህ ያላችሁ ሁላችሁ የመስራት ከዛሬ ጀምሮ ስር ነቀል ለውጥ ይሆናል አሜን ስር ነቀል ለውጥ ይሆናል ይሆናል አሜን ከዚህ ጉባኤ መካከል በእድሜ ዘመን ሁሉ ብሳካ ባይሳካ ድጋሜ ወደ ዓለም የማይመለስ አሜን ለኤ ሰው የምንነካው እስከሚባል ድረስ አሜን ድጋሜ ወደ ዓለም ጭቃ የማይገባ ሰው አለ አሜን አሜን እስያን እንዲህ አርጉልኝ ልጸልላችሁ አዎ በአይን ከመሰሩ ከተኛው ኃጢያት ከዛሬ ጀምሮ እግዚአብሔር ነጻ ያወጣል አሜን በአይን ከመሰሩ ኃጢያት አሜን ከእንትና ጋር ባተኛ ከእንትና ጋር ባትበላ ከእንትና ጋር ባትጠጣ
ከእንትና እንዲ ባይሆን ትዝላችኋል ባላቅን ያለው እንዲ ነው እስራኤል ሁሉ ሰበሰበ ሜዳ ወጣና እርገምልኝ አለው እሺ ብሎ ይረግማል ብሎ ሲነሳ እግዚአብሔር ከነሱ ጋር ነበር ይረግማል ብሎ ብዬ ነበረ ግን እግዚአብሔር ከነሱ ጋር ነው ተከቦል አለ ዞሮ ቢያይ እግዚአብሔር ከነሱ ጋር ነው ዞሮ ቢያይ እግዚአብሔር ከነሱ ጋር ነው ዞሮ ቢያይ እግዚአብሔር ከነሱ ጋር ነው እግዚአብሔር የባረከው ሰው እኔ አልችልም እግዚአብሔር ከነሱ ጋር ነው ሌላ ሰው ባንተ ነው ድራሽ ማጠፋው እኔ ታዋቂ ጦንቃይ ነኝ ታዋቂ ገዳይ ነኝ ግን ከነዚህ ጋር እግዚአብሔር ስላለ ማጥፋት አልቻልኩም አለ ግን አንድም ክልም ክር ያለው በጣም አንድም ክልም ክር እስራኤልን ሁሉ ሰብስብና ግብዣ አዘጋጅና አብላ አጠጣ ከበሉ በኋላ ከጠጡ በኋላ ቆንጆ ቆንጆ ሴቶችን አምጣና ከፊት አቆም ደከማ ጎናቸው እኔ ያውቃለሁ አንዴ ከበሉ አንዴ ከጠጡ ቆንጆ ሴት ካገኙ ዝሙት ይሰራሉ አሁን ከነሱ ጋር ያለው እግዚአብሔር እራሱ ያጠፋቸዋል አደገኛ ምክር አበላ አጠጣ ቁርጣ አበላ አጠጣና ቆንጆ ቆንጆ ሴት ከፊት አሰለፈ ሁሉ እስራኤላዊ ዝሙት ሰሩ ሁሉንም እግዚአብሔር አጠፋ ተቆጣ ሰይጣን ይችልበታል እንዴት አርቆ አንተን ባዶ እንደሚያደርግ ከጌታ እንደሚያለ አሁን አንዳንዱ ከዚህ በኋላ በገንዘብ ቋት ተድንኩ ግን ያቃተ ነገር አለ ዙሪያ ላይ አሁን ባለው ኮንዲሽን እኔ ዛሬ ጸልይልሃለሁ እርግጠኛ ሆኜ ነው የምናገረው የሰራዊት ጌታ እግዚአብሔር ዙሪያን በድንጋይ ይሰራል አሜን ፀሐይ አያገኝህም አሜን ዝናብ አያገኛችሁም አሜን ውሽንፍር አያገኝህም አሜን እግዚአብሔር አባት ለአንተ በጎንህ አጥር ይሆንልሃል አሜን አሜን ማን ከዚህ ጉባኤ መካከል ሐዋርያው ነብይ ይባክ ጌታ ካንተ ጋር ነው እኔ ምንም አልፈልግም የዛሬ ቀን ይሄ ቀን ነገ የሚባለው ቀን ሳይመጣ ከሽማግሌ ጋር ሳይሆን ከእግዚአብሔር ጋር ዛሬ መታረቅ ይፈልጋለሁ ተወሰከ ኩሽ በሳነ እጅን ከፈ ልጸልላችሁ ወይ በጌታ በኢየሱስም ከዛሬ ማታ ጀምሮ እጅህን ይዛለሁ አሜን እጅህን ይዛለሁ አሜን አልጥልም አልተውም አሜን እኔ ካንተ ጋር ይሆናለሁ አሜን አሜን ከጌታ ቤት ሊያጠፋ የምችል ልጸልላችሁ ወይ የሰራዊት ጌታ እግዚአብሔር በኢትዮጵያ ምድር ለህዝብ የሚጨነቅ እረኛ ያሳድጋል አሜን ለቸርች የሚጨነቅ አሜን በትክክል አባት መሆን የሚችል አሜን መምከር የሚችል አሜን ልጸልላችሁ እግዚአብሔር ከመልካም ሰዎች ጋር ከዚህ በኋላ ያገናኛል አሜን ከጥሩ ሰው ጋር ያገናኛል አሜን ጥሩ አባት እግዚአብሔር ይሰጣሃል አሜን እስቀኝ ከፈርግና መልካም መንፈሳዊ አባት አገኛለሁ ካመን ፈሳ አባት አገኛለሁ መንገው በምን መውደቅ እንደምችል መንገዶች መንገድ የሚያቀረኛ የወደቀው ደሞ እንዴት አርጎ ማስመለስ መመለስ ምችል ዘጠና ዘጠኝ ቁጭ አድርጎ ለአንዱ ፍላጋ መልካም መጋቢ ህዝቡ እንዳይበተን ጉባኤ እንዳይበተን ደካማው የሚያሳድግ መንገድ የሚያሳይ ሶ ባንዴ አይወስንማ ባንዴ አይጸናማ ጌታ ኮ ተቆጣ ኮ ህዝቡን ሳሙኤል ይለምናል ሳሙኤል አብየት እስከ መቼ ነው የምትለምነኝ እስከምትራራ ድረስ ጌታ እንኳን ተቆጦ ትዝላቸው ሙሴ መልካም እረኛ ነው መጋቢ ነው ጌታ እንኳን ተቆጦ ይሄን ሁሉ ህዝብ ያጠፋለው ብሎ ሲናገር ይባክ አንድ ቻንስ ጠይ ለህዝቡን ሳይን ይገባለው ህዝቡ ይባክ እንዳትነካ አረ ላንተ ሌላ ህዝብ አዘጋጀ ሌላ ሀገር ትሄዳለ ይሄ ህዝብ ከኔ ጋር የቆየ ህዝብ ነው እኔ ዛሬ ጸልያለሁ አንድ ሰው እንዳትነካ እንቢ ካልክ የኔ ስም ከህይወት መዝገብ ይሰረዝ እንጂ ጉባኤ አይነካ ለጉባኤ ጭምር የሚጭ እግዚአብሔር ብቆጣ እንኳን በጌታ ፊት የሚጮህ በጌታ ፊት አሁን ተሰማላችሁ እዚህ ቦታ ላይ እንትና አያለው ሰከራም ልጄ ነው እንትና አያለው ቃሜ ልጄ ነው እግዚአብሔር እንዲልሻል
ጩኸትሽን ሰምቻለሁ። ልጅሽ አይሞትም። እሰይ! አንድ እናት ኳላ የምጸልይ፣ አንድ እህት ኳላ የምጸልይ። ኳላ በኩል እናት ከጸለች ልጅ አይጠፋም፣ አባት ከጸለ ልጅ አይጠፋም፣ ሚስት ከጸለች ባሉ አይጠፋም። ልክ እንደዛው እግዚአብሔር አንድ ሀገር ሲቆጣ፣ ህዝቡ ሲቆጣ ራሱ ስለ ህዝቡ የሚጮህ መልካም እረኛ፣ መልካም መንጋ፣ ቸርቹ የሚጠብቅ፣ ህዝቡ የሚጠብቅ፣ ሀገሩ የሚጠብቅ። እስቲ አንድ ቀኝ ከፍ አድርግና እኔ እያለሁ በይ። እስቲ እኔ እያለሁ ድገም። እስቲ እኔ እያለሁ ድገም። እስቲ እኔ እያለሁ። አንተ እያለህ ወላይታ ላይ ረሃብ አይሆንም። አሜን። ኢትዮጵያ ላይ ረሃብ አይሆንም። አይሆንም። እዛ ላይ ችግር አይሆንም። አይሆንም። በአባቲ ቤት ረሃብ አይሆንም። አይሆንም። አሜን። ከዚህ ላይ ዘዳግም ምዕራፍ 10 ላይ ሳሙኤል ሞቶ ራሱ ጌታ እንዲህ አለ፣ እንደ ሳሙኤል አይነት ሰው ቢኖር ለዚህ ከተማ እኮ ቦዲ ጋርድ አያስፈልግም፣ ሴኩሪቲ አያስፈልግም፣ ብዙ መሳሪያ አያስፈልግም፣ ጦርነት አያስፈልግም። ሳሙኤል በህይወት ያለ አንድ ጊዜ ይሄ ከተማ ይሄ ሀገር አልተደፈረም። ጩኸቱን ይሰማለው። መልካም መንጋ ነበረ። ራሱ እግዚአብሔር ተገርሞ ጌታ ተገርሞ የሳሙኤል አይነት ሰው ቢኖር ኖሮ ነው ያለው። ለእናንተ ቤተሰብ ተጨማሪ ሐዋርያ ነቢይ ሳያስፈልግ አንተ ትጸልያለህ፣ ቤተሰቦችን ትወርሳለህ። አሜን። አንተ እያለህ ልጆች አይሞቱም። አይሞቱም። አንተ እያለህ አባቴ አይሞትም። አሜን። አንተ እያለህ አጎቴ አይራበም። አሜን። አንተ እንትና አይሆንም። አሜን። እስኪ ቀኝ ከፈርግ እኔ እያለሁ በሳለ እኔ እያለሁ። ራስን አድን። አሜን። ራስን ነጣውጣ። አሜን። ራስን ታርቅ። አሜን። ለአንተ እጸልይልሃለሁ። አሜን። ከዛሬ ጀምሮ ሌሎች ሰዎች በሚሰናከሉ መንገድ አንተ አትሰናከልም። አሜን። ሌሎች እንደወደቁ አንተ አትወርቅም። አሜን። በርካታ ሰዎች አሉ እስካሁን ያገለገሉ ሰዎች 3 አመት 5 አመት 7 አመት 10 አመት ዛሬ ግየሉ ምን አጠፋ ይለ ያይን አምሮት የሥጋ ፍላጎት የሥጋ ፍላጎት ከጌታ ቤት ቅድም ዳልኳችሁ ዘይት እንደሚፈስ ጦሶ ሳባክዮ ደሎ እስ የጥዮ ደሎ እስ ሐሲዮ ደሎ እስ ሀገላ አይባ አሰጊዮ አሳኮቸ ሙሊ ሐቺባ አው በደግዮዴ አይፈ ኦሊክስ አሸ ኦሊክስ ታንቴ ወሶ ለወሶ ማኖ ከዚ ጉባኤ መካከል የፈለገ የምጣ እንጂ ሐዋርያ እስራኤል ዳንሳ እኔ እስከ ፍጻሜ ድረስ በጌታ ቤት መሆን ይፈልጋለሁ። የምርሶ እጅ ያሰኛ ከሱካር በሽታ ያለፈ ከሱካር ከዛ ፎስ ያለፈ እጃችሁን ከፍ አድርጉ። ልጸልይላችሁ ወይ? አዎ። ከዛሬ ማታ ጀምሮ መንፈሳችሁ ይፈወሳል። አሜን። ስጋችሁ ይፈወሳል። ይፈወሳል። አሮጌ ቦታ ላይ አንተም አትገኝ፣ ሰዎችም አያገኙህ። አሜን። አረ አያገኙህ። አያገኙኝ። አረ አያገኙህ። አሜን። እሺ አያገኙኝ። በሰን አያገኙኝ። አሜን። በቅድሙ ቦታ ላይ ለአንድ ሰው ሁለት ልጆች ነበሩ። አንዱ ከአባቱ ጋር ነበረ። አንዱ ያለኝና የምገበ ሀፍት ስጠኝ ብሎ የራሱ ሀፍት ይዞ ሄዶ ነበረ። ብር ይዞ ወጣ፣ መልክ ይዞ ወጣ፣ ቆንጆ ነበረ። ያው ታውቃላችሁ ዓለም አስቸጋሪ ነው። ቀስ አድርጎ ገና ስትሄድ የሚያበላ ያዘጋጃል፣ የሚያጠጣ ያዘጋጃል። ና ና ና ና ና ና ና ና እያለ ሩቁ ቦታ ወሰደ። በከተማ ሳይሆን ድጋሜ ወደ ጌታ ቤት ወደ አባቱ ቤት መመለስ ከመጭ ሩቅ ቦታ ወሰደ። ከዛ ሰላሙ ይከለክልና ከዛ ገንዘቡ ይከለክልና ከዛ ጤና ይከለክልና ፍሪ ያደርግና ሱስ ብቻ ላይ ስትሆን ይተዋል፣ ጥሎ ይጠፋል። ያ የጠፋው ልጅ ጠፍቶ ነበረ፣ ብዙ ቆይቶ ነበረ። ከብዙ ቆይታ በኋላ ወደ ልቡ ተመለሰና ወደ አባቴ ቤት ቢመለስ እንደ ልጅ እንኳን ባይቀበለኝ በአባቴ ቤት ስንት ሰራተኛ አለ፣ ጠግቦ በልቶ ይኖራል። እኔ ግን ከከብት ጋር ነው የምሆነው፣ ከከብት ጋር ነው የማድረው። አባቴ እንደ አባት ባይቀበለኝ እንኳን በንሳ ይመለሳል ብሎ እያዘነ ሲመጣ ያው ታውቃላችሁ የአባት ልብ፣ ታውቃላችሁ የአባት ልብ። ሁልጊዜ እኔ በህይወት እያለሁ አንድ ልጅ አጣው እያለ በየቀን ወንበር አጥቶ ውጭ ላይ ቆሞ ይጠብቃል። ወይኔ ልጄ ወይኔ ልጄ የሚል አባት አለውና ያ አባት ልጁ በመጣ ጊዜ አየውና ሮጠ ይላል። ወደማ ልጁ ጋር ሮጠ።
ልጁ ገና ግራ ገብቶ ለመታይ ይሁን አረ አባቴ ይቅር በለኝ አረ ይቅር በለኝ እንደ ልጅ ሊባል አይገባኝም እንደ ባሪያ አድርገኝ ምንድነው የሚያወራ ይሄ ልጅ አንተ ልጅ ነህ አሜን ጠፍተህ ነበርክ እንኳን ዛሬ በደህና መጣ አሜን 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 ሳማው ተቀበለው ወደ ቤታ መጣና ያለው እንዲህ ነው ልጄ ዛሬ አንተ መጣህልኝ ጥሩ ልጅ አጋውተችን ጥሩ ልጅ ወንድሞችን ጥሩ ልጅ ተች ሰዎችን ዛሬ ይበላ ይጠጣ አሜን ልጄ ጠፍቶ ነበር ዛሬ ግን መጥቷል አሜን አሎ አንተ ጥሬ የርከው ልብሶች እዚህ ጋር አሉ ትላንትና ያገለገልክ ነበር ጻጋ ጥሬ ሄደሃል ያው ጻጋ ነው ይመልሳለሁ ጻጋኔ ሰጣለሁ አሜን አቅምን ይመልሳለሁ ዛሬ አንተ እንኳን መጣ ቀለበት እንካ ወርቅም እንካ አራብሉ ጠጡ ደስ ብሎኛል በህይወት ያለው ልጅና አገኘው ከዛ ታላቅ ልጅ የመጣ ነው ደሞ ታላቅ ልጅ ሲመጣ ጥዋት ከነበረ ታሪክ ተቀይሮ ግቢ ሁሉ ይጮሃል ከሩቅ ቆሞ ጠየቀኝ እኛ በዛሬ ምን ተፈጠረ ያለ አሜን እኛ በምን ተፈጠረ ሰዎች ይናገራሉ የጠፋ ወንድም ይመጣል እና ታላቅ ወንድም መጥቶ ራሱ ለሰውም እጪ ባይ በግዲ ቦሩጭ አልገባም ያለው እንዲህ ነው እኛ ቤት ምን ተፈጠረ አሜን አሁን ያለው ቸርች ወሬ እንዲህ ነው እዛ ቸርች ምን ተፈጠረ እዛ ምን የሆነ ነው አካ ያው ቤቱ ግፍት ነው ግባና ቸካርክ እዛ ምን ተፈጠረ እዛ ቸርች ምን አለ? ቤቱ ያባቱ ቤት ነው። ኦሮጦ መጥቶ ገብቶ ማይት ይችል ነበር። መደሰት ይችል ነበር። ራሱ ግን ሲችል ሰው ነው የሚጠይቀው። እኛ ጋር ምን ተፈጠረ? አራ የጠፋ ወንድም መጣ ሲባል መጣው እሳይ አላለም ተናደደ ይላል። ወንድም መጣ እሳይ ወንድም እንኳን መጣ አለ እንዴ ተናደደ ይባሰ ተቆጣ። እኔ የሚገርመኝ አባቱ ነው አባታቸው ነው አሁንም ታላቅ ወን ታላቅ ልጅ ነው አየ ጠጋ አለ ሮጦ እሱ ጋር ልጄ እንኳን ደስ አለ የጠፋ ወንድም ተገኝቷል አይዘድጋ እና ለሱ ነው ይሄ ሁሉ ግብዣ ለሱ ነው ይሄ ሁሉ ወርቅ ለሱ ነው ይሄ ሁሉ እልልታ ለሱ ነው ታዘብኩ አባቴ እኔ ካንተ ጋር ስንት ጊዜ ኖርኩ አንድ ቀን ወርቅ አልሰጠኝም ግብዣ አልሰጠኝም ይሄ የጠፋው ወንድም ሄዶ እዛ ከሴት ጋር ሄዶ እዛ ከከብት ጋር ገንዘብ ጨርሶ የመጣውን አንተ ዌልካም ብለህ እንዴት አደርጋለህ እንዴ ልጅ አንተ ያልገባ አንድ ነገር አለ አንተ የኔ እኮ ነህ የኔ ያንተ እኮ ነው ለአንተ ከምኑ ምን ይሰጣ ሁሉ ያንተ እኮ ነው አንተም በወንድም ቀና ቀናው ለምን ቀና ብሩ አጥፍቶ መጥቷል ከሴት ጋር ተኝቷል ታዲያ እሱ ከሴት ጋር ያሳለፈው የዝሙት ግዜ አንተ ቀና ባጥያተኛ አትቀና ምን አትበል አይ ኦርዲንካ ባጥያተኛ አትቀና አይ ድሮኪንካ ባጥያተኛ አትቀና ሀብታም ቢሆንም አትቀና መኪና ቢኖርም አትቀና ወፍሮ ብታገኘው አትቀና ቤት ቢኖርም አትቀና አያስቀናም ሱ ህይወት ሰርቆ ያመጣው ዘርፎ ያመጣው አያስቀናም ሱ የሚያስቀና የማን ነው ያንተ ያስቀና አሜን ቀኝ ከፈርግና የሚያስቀና ህይወት አለ የሚያስቀና ህይወት አለ አረበ ጌታ የሚያስቀና ህይወት አለ የሚያስቀና ህይወት አለ አሁን ሰይጣን ለዛ ቆ ነው ጓደኞችን ያሳያል ዘርፎ ሀብታም ይሆኖ በሰቦችን ያሳያል ሰርቆ ሀብታም ይሆኖ እንትና አርዛባ ቤት አለው አንተ ምን አለ ይላል እንትና ህንጻ ሰርቶ ማኪና ሰርቶ ሁሉ ካንተ አልፎ ሄዶ አንተ ምን አለ ይላል እስከ እኔ ከፈርግና እኔ ሁሉም አለኝ በል እኔ ሁሉም አለኝ አረ በጌታ ከፈርግና እጅ እኔ ሁሉም አለኝ በል ሳንዴ እኔ ሁሉም አለኝ እግዚአብሔር ያለው ሰው ከሁሉም በላይ ነው አሜን እግዚአብሔር ያለው ሰው ከሁሉም በላይ ነው አሜን ቤት ካለው በላይ ነው አሜን ሀብት ካለው በላይ ነው አሜን ልጅ ካለው በላይ ነው አሜን እኔ ከፈርግና እኔ ሁሉም አለኝ በል ሳንዴ እኔ ሁሉም አለኝ ሁሉም አለ እንዳታየው አውቆ ነው ሰይጣን እንዳታየው ምንም አያስቀናኝ እሱ ሀብት ምንም አያስቀናኝ የሱ ልብስ ምንም አያስቀናኝ የሱ ህይወት ለምን ካላችሁ ችግር አለበት አንድ ጊዜ ድራማው ይነቃል አንድ ጊዜ ይሄ ሁሉ ይፈርሳል አንተ የእግዚአብሔር ሰው እንዲህ ይሆናል ከዚህ በኋላ በቀረ በዚህ በሶስት ወር በአራት ወር ውስጥ እግዚአብሔር እንዲህ ያደርጋል አሜን አምላክ እግዚአብሔር ካንተ ጋር እንዳለ ህዝብ ሁሉ እንዲያይ አሜን
ከቀደሙ ሁሉ ያስቀድማል አሜን በሐብት ይባርካል አሜን በጤና ይባርካል አሜን በልጅ ይባርካል አሜን እዛምዛም ይባርካል አሜን እስቲ እንደገና ይባርከኛ በሳንተ ይባርከኛል ከዛሬ ጀምሮ ቤት እየገባ ከሳራ ብቻ ለምን ተመዘግባለ አጣው ብቻ ለምን ተመዘግባለ yes ንምዝገባ ቀይር እንጂ አሜን ጤና አጣው ገንዘብ አጣው ሀብት አጣው ይሄን ብቻ አትበል እንጂ አሜን ከዛሬ ማታ ጀምሮ እንዲበል ሁሉም አለኝ አሜን ሁሉም አለኝ ሁሉም አለኝ ሁሉም አለኝ አሜን እሱ ለቱ እንጂ ከፈልግና ሁሉም አለኝ በሰን ሁሉም አለኝ ልጸልላችሁ ወይ አዎ ከዛሬ ማታ ጀምሮ ፈልገ የምታጣው አይኖርም አሜን ጸልየ የምታጣው አይኖርም አይኖርም ወጤ ባዶ አትመለስ አልመለስ ሰኞ ሰላም ይሆናል ይሆናል ማክሰኞ ሰላም ይሆናል ይሆናል ረቡዕ ሰላም ይሆናል ይሆናል ሐሙስ ሰላም ይሆናል አሜን ልጆች ሰላም ይሆናሉ አሜን ዛሬ መልካም ይሆናል ይሆናል ከሰራ አይወርስም አሜን ከሰከ አይወርስም አይወርስም እሰን አይወርስም በሰን አይወርስም አሜን አሜን እሺ አሜን አሜን ከእግዚአብሔር ቤት ሰዎችን ሊያወጣ የሚችል ምንድነው የሥጋ ፍላጎት ሌላ ምንድነው ቲምከት ቸርቹ አይመጥነኝ መንጎ አይመጥነኝ ጉባኤ አይመጥነኝ ቤቱ አይመጥነኝ ከሰባኪው ይበልጣለሁ ከነቢው ይበልጣለሁ እኔ አንደኛ ነኝ አሳሙለ ካሪዮጋ ሃካ አሜን አሜን እሺ አሜን አሜን ሲገባና ሚገባ ሐዋርያ ጳውሎስ ሲጋ ቀጮ ነገር ነው አውግሽኔ ካባደ ማንም ትንቢት እናገራለ ብትሉ እስከ ሶስተኛ ሰማይ ድረስ ይላል አአፉ ጦሲያሱ ንግግሩ ሰው ይጎዳ ገና ሐዋርያ ሆኖ ሲሾ ታንጋ ከባያገስ በትንብት ሁሉን ይበልጣለው ሰው እንዲህ ነው የሚያናገረው you know ይላል እኔ እኮ ሐዋርያ ነኝ ይላል በዘር ከመጣችሁ ይልና ዘሩን ይጠቅሳል ጎሳውን ይጠቅሳል ተዋባይ ሀጋ እንትና ከታ የእንትናን በሰብ ነኝ በዘር አንደኛ ነኝ በጎሳ ጃግና ነኝ ጻጋ ከሆነ እስከ ጥግ ነው አንተ እዚህ ነው የምታየው ኢለክ ሶስተኛ ሰማይ ነው የሚሄደው ገና ሲጀምር ከዛ ቀጥለ ማገለገሉን ቀጥለ ማገለገሉን አሁን ዝቅ ማርት ጀመረ አሁን ዝቅ ማርት ጀመረ እኔ ከእናንተ ከሁላችሁኮ የበታች ነኝ ማርት ጀመረ በቆይታ ላካ ክርስቲና ሲገባ ልጅ ነው የሚያደርገ ላካ ሲገባ ፈሪ ያደርጋል ላካ ሲገባ ዝቅ ነው የሚያደርገ አሜን ዛሬም እንዲህ የምትሆን ከሆነ የቀረ ጉዳይ አለ እጸልይልሃለሁ ጦሰቂ ግሰና አሜን እስቲ አሜን በጌታ ቤት ማንንሶ ቆይቶ ደፋር መሆን አይችልም ጨካኝ መሆን አይችልም አውሬ መሆን አይችልም እኔ ካልዘመርኩ አይንም እኔ ካላገለገልኩ አይለም እኔ ካልቆምኩ አይለም እኔ አይደለም ማለት ታንተ ወሶ ከዛሬ ማታ ጀምሮ እንዲህ ይሆናል አሜን የሰራዊት ጌታ እግዚአብሔር በነገር ሁሉ ከፍ ከፍ አሜን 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 ከፍ እስቲ አሜን አሜን ፈቃደለም አውሮ በሶፊት ራሱን የሚያወራ እግዚአብሔር ከፍ ከፍ ያደርጋል አሜን ለጸልይላችሁ ወይ ከዚህ ወር በኋላ ከሰራ ያበቃል አሜን ሐዘን ያበቃል ያበቃል ጭንቀት ይቆማል ይቆማል ቤታችሁ ይከፈላል ይከፈላል ቤታችሁ ሙሉ ይሆናል ይሆናል አራ ነገር ይቀየራል ይቀየራል ሲያንተ ነገር ይቀየራል ነገር ይቀየራል ምርኮ ይመለሳል ምርኮ ይመለሳል ታሪክ ይቀየራል ታሪክ ይቀየራል አሜን አትሉማ አሜን ለሰው የማይቻል እግዚአብሔር ይቻላል ለረጅም አመት ፈልጋችሁ ያጣችሁ አሁን ታገኛላችሁ አሜን አሁን ታገኛላችሁ አሜን አሁን ታገኛላችሁ አገኛለሁ ና አብ ወልድ መንፈስ ቅዱስ እንዲህ ሆይ የሚያደርገው እያንዳንዳችን እንዲህ ነው የሚያየ ልጄ እንዴት ነው የሰማችሁ ነው ልጄ እንዴት ነው አይዞ በርታ ልጄ ደርሰህልኛል ደርሰህልኛል ምትቆጣ ስትሆን እሄ ሰውና መሪ የሚሆነው እሄ ሰውና ሀገር የሚመራ ተዛላችሁ ዳዊት ምን እንዳለ አንድ ሰው ዳዊትን ተቆጣ ምን ብሎ ያ ሽፍታ አለው ዳዊት ጋና ጫካ ውስጥ ያለ ወታደር ሆኖ ይያለ ዳሻ ጫካ ውስጥ ያለ
ወታደር ሆኖ ይያለ ተራበ ተጨነቀ እርቦታል እና ያ ናባል ምባሎ ሰውዬ ግብዣ አዘጋጀ ዳብዳቤ ይጽፋል ዳብዳቤ የምጽፍልህ እኔ ባሪያና ልጅ ዳዊት ነኝ በመልካም ቀን መተነባህ በጎችን ጠብቀናል ደሞስ ጠይቀና እናቀም ታንክ ዩ እንኳን አንፈልግም ለማንም ያዘጋጀው ግብዣ ዛሬ እንዳለ ሰምተናል ኢባክ ምበላ ካለ ላክ ብሎ ሶላክ ወዲዮ ናባል አይቶ እንዲያ አነ በአየና ለመሆኑ ዳዊት ማን ነው አለ የማንም ሽፍታ ማይረባ የተላኩ ሰዎች ዳዊት ከተመለሰ ሄዱ ዳዊት አላወቀም ሲጋ መጣ ብሎ ወንበር ያዘጋጃ ቢላ ያዘጋጃ እታለ ምበላ አይምበላ ምበላ ቀርቶ በሰላም በመጣን አንተ ሲጋ ልካል እሱ ቁርጥ ነው ያላከልህ እንታ መታውራ ማታለካ ወንተ ከመለ ካላመን ከአምሳ ለቆማ እናግረዋለ ምን አለ ሽፍታ ብሏል እኔ ነው እኔ ዳዊት ማን እንደሆንኩ ራስን አሳያለሁ አለ አቅምን አሳያለሁ ከላይ እግዚአብሔር ያየው ነው ነገ ንጉስ የሚሆነው ልጅ ነገ ነቢይ የሚሆነው ልጅ አንሶ ተቆጥቶ ነው እንደዚህ የሚሆነው ላካንተ ገና አልደረስክ ገና አላደክም ማለት ነው እግዚአብሔር በአብጊያ ተጠቅሞ እንዳጋጣሚ ውጭ ወጣች አብጊያ ማኪና ሰው ትራፊክ እንደሚያቆም እጆ እንዲያደርገችና ዳዊትን አስቆመችው ዳዊት አቤት አንዴ ስመኝ ማነሻን አንዴ ስመኝ ማነሻንቺ እኔ የናባል ምስት ነኝ እሺ ምን ፈለግሽ እኔ ምስቱ ነኝ አለች ምን ማለትሽ ነው እኔ የሱ ምስት ነኝ ባሌ ባለጌ ነው ሰካራም ነው አጋነት አለበት ገንዘብ ብቻ አለው እንጂ ሌላ ሁሉ የለው ሰካራም ነው ቃሚ ነው ተሳዳቢ ነው ተናጋሪ ነው ጠቶ ማታ ማታ ወደ ላይ ይለዋል እህ ብቻ መሰለ ጧት ይሳደበኛል ምሳ ሰዓት ይሳደበኛል እራት በልቶ ተኝቶም ይሳደበኛል እንደምታይ እኔ ቆንጆ ነኝ ይሄን ባለገ ሰውዬ ዛሬ ቢፈታ ብዙ ወንድ ነው ባንዴ ማሰልፈው ግን እግዚአብሔር በሰጠኝ እድሜ ሁሉ ቁጭ ብያለሁ ዘውዴ ነው እኔ ደካማ ሴት ነኝ አንተ ግን ስላንተ ሰምቻለሁ ንጉስ እንደምትሆን ሰምቻለሁ ታዲያ አንተ ነህ ንጉስ የምትሆነው አንድ ሰካራም ሰውዬ ተሳድቦ ቢላ የምታነሰው አንድ ማይረባው ቃሚ ሰውዬ አንድ አጋንንት ያለው ተናግሮ እኔ ማን እንደሆንኩ ልክን ካላሳየው የምትለው አንተ ነህ ለእስራኤል መሪ የምትሆነው እግዚአብሔር ካንተ ያርቀው አለችው በጣም ደነገጠ እኔ እኮ የሚበላ የለም ጫካ ውስጥ ነው ያለው ዛሬ የሚበላ የለም ዛሬ ጫካ ውስጥ ነው ያለው ነገ ግን ቤተ መንግስት ያንተ ነው አለችው አሜን አልሰማም እንዴ እኔ ሰምቻለሁ ነቢይ እንደምትሆን ንጉስ እንደምትሆን ዘማሪ እንደምትሆን ከቤት ማብራት አይጠፋም ሄድና ድጋሜት እንብትን ሲማርከርድ ያደረኮ ዳዊት ደነገጠ እሻው ምን ሆኖ ነው የምትይ አላት እየሰደበ በጎችን ጠብቃለች እየሰደበ በጎችን ጠብቅ እየሰደበኝ ይሄ ነው ክርስትና አለች ታዳ አባባ ለሰጡ ነው አባባ መሰጠው ምሰድብህን ምቆጣሃን ለዛ ሰው መልካም አድርግ ይሄ ነው ክርስትና ምገረም ነው ከተወሰነ ጊዜ ቆይታ በኋላ አይታችሁ ከሆነ ያ ዳዊት እግዚአብሔር ጠላት ሁሉ በእጁ አሳልፎ ሰጥቶ እኔ አነካም አለ ትላንትና ነበር አንዱ ተናግሮ የሚቆጣው አሁን ሁሉ በእጄ አለ ጠላትን ጭምር ቢሰጥቶኛ በእጄ ያ መንፈስ ግን ከኔ ሄዷል አሁን አድግ ያለው እራሱ ጌታ እንዲህ አለው አሁን ደርሰልኛል ያ ሀገር መሪ ለመሆን ደርሰሃል የህዝብ መሪ ደርሰሃል ፓስተር ለመሆን ደርሰሃል ነቢይ ለመሆን ደርሰሃል ስለ አንተ ቲቪ ላይ አይደለም ፌስቡክ አይደለም ዩቲዩብ አይደለም እኔ ራሴ በፉጨ ሰው ይጠራለሁ አሜን ከዚህ በኋላ በየመድረክ ሰው አጠብያ አላወራም አሜን አንተ የኔ ሪፕሬዘንቲቭ ነህ አሜን
ወኪ ያለው አሜን ልጸልይላችሁ አዎ ከዛሬ ጀምሮ ህዝብ ይሰማል አሜን ቤተሰቦች ይሰማሉ አሜን ወንድሞች ይሰማሉ ይሰማሉ ዳሪ ታዘዛል አሜን ከተማው ይታዘዛል አሜን የትም ቦታ ቆም ጌታ ካንተ ጋር ይሆናል አሜን ባዶ ወጥ ሀገር ትወርሳለህ አሜን የትም ጌታ ትወርሳለህ አሜን ጠኝ ከፋ ከዚህ በኋላ በሰያን ከዚህ በኋላ አመና ቱሉማ አሜን ልጸልይላችሁ ወይ አዎ አዎ ብለኛል ልጸልይላችሁ ወይ አዎ ልጸልይላችሁ ወይ አዎ ኩጃ ተቆተና አሁን ከዚህ ጉባኤ መካከል ባል ራእይ ይነሳል አሜን ትላንትና ለወንድሞቹ መሆን የማይችል yes ለምስት መሆን የማይችል የማይችል ለልጆች መሆን የማይችል አሜን ለቸርች መሆን የማይችል አሜን አሁን እግዚአብሔር ያሳደገው ሰው አለ አሜን ታንተ ወሶ ሀችን ዶምድ ጌታ እግዚአብሔር አንተ እራስን በእግሪ ያቆማል አሜን በእግሪ ትቆማለህ አሜን በእግሪ ትቆሚያለሽ እቆማለሁ ቸርች ባንተ ይመራል ይመራል አገር ባንተ ይመራል አሜን አገር ባንተ ይመራል አሜን የዚህ ሀገር ሰላም ባንተ ይመለሳል አሜን ደርሰህልኛ አሜን ጋከደሳ አሜን ጋከደሳ አሜን ጋከደሳ አሜን ጋከደሳ አሜን አሁን ደርሰህልኛ አሜን ብዙዎችን ታስተምራለህ አሜን ብዙዎችን ታሰለጥናለህ አሜን ብዙዎችን ታሳድጋለህ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እንደሌላ ሰው የሚያደርግ የእግዚአብሔር መንፈስ አሁን ያገኛችኋል ሰው ሰውን የሚያቀው በትላንትና መታወቂያ ነው ጌታ ግን ሰውን የሚያቀው በአዲሱ መታወቂያ ነው ከዛሬ ማታ ጀምሮ መታወቂያችሁ ይቀየራል ታሪኩ ይቀየራል ውሎ ይቀየራል አካሄዱ ይቀየራል ከዚህ ስትወጡ አንዳንዶቹ ሊሳን ትናገራለህ አጋንንት ታወጣለህ አልተሰብካለህ ከዛሬ ጀምሮ አዲስ ሰዎች ናችሁ እጅና ወጣው ዘንድ አሜን ኢየሱስ ጌታ ነው እስቲ ጅን ዘርጋና ከዚህ በኋላ በልስቲ በአሮጌ ማንነት በልስቲ አልታወቅም በልስቲ ስሙኝ በመጀመሪያ አይቶት በአንድ ሶፊት አይደለም በሶስት ሶፊት ክዶታል አላቀውም ብሏል ጠልቶት አይደለም ፈርቶ ነው ይወደዋል እየወደደው ግን ከርቶታል የሚገርመው በኢሳይያስ መጽሐፍ የተጻፈውና በአዋርያ ሥራ ምዕራፍ 1 ላይ ኢየሱስ ከመሄዱ በፊት ወደ ሰማይ የነገራቸው ያ የተስፋ ቃል ሲፈጸም በአዋርያ ሥራ ምዕራፍ 2 ቁጥር 1 ላይ የወረደው ያ ክብር ትናንትና ፈርቶ የካደውን ኢየሱስን የተቀመጠበትን በር ሰብሮ ወጥቶ ኢየሱስ ያድናል ማለት ጀመረ ከዚህ በኋላ እንዲብዬ እናከራለሁ ማንነታችሁን የሚቀይር መለኮታዊ ኃይል ያገኛችኋል አድራሻችሁን የሚቀይር የእግዚአብሔር ክብር ያገኛችኋል ትናንትናችሁን የሚያስረሳ የሆነ ክብር ያገኛችኋል እስቲ እንዲበል ከዚህ በኋላ በልስቲ በትናንትናው መታወቂያ ድገምና ከዚህ በኋላ በልስቲ በአሮጌ መታወቂያ እኔ አልታወቅም ትናንትና ተሳዳቢ ተብለ ሊሆን ይችላል ትናንትና ውሸታም ተብለ ሊሆን ይችላል ከዛሬ በኋላ ግን በቅባቱ ታወቃላችሁ ከዚህ በኋላ ግን ነብይ ትባላላችሁ ከዚህ በኋላ ግን ሐዋርያ ትባላላችሁ ከዚህ በኋላ ግን አገልጋይ ትባላላችሁ እስቲ ጅን ከፍ አድርግና ከዚህ በኋላ በለኛ በአዲሱ መታወቂያዬ ታወቃለሁ ድገምና በአዲሱ መታወቂያዬ ታወቃለሁ ኢየሱስ ያድናል ለዛ እኮ ነው ክብር አግኝቶ ኃይል አግኝቶ ሲመጣ ጆኒዘ ወደ ደማስቆ ካስገቡት በኋላ ከክርስቲያኖች ጋር ቆይቶ ወደ ሐዋርያቶቹ ሊቀላቀል ሲመጣ የሚገርመው እንደዚህ አሉ ሐዋርያቶች ይሄ ሰው ገዳይ ነው አንፈልገውም አሉ ለምን ከተባለ የሚያቁት የትናንትናውን ማንነት ነው እንጂ ያሁኑን ማንነት አይደለም ሰዎች በትናንትናው ማንነት እናንተን ጀጅ ማድረግ አይችሉም ከዚህ በኋላ እንዲብዬ ዛሬ እናከራለሁ ትናንትና ሰድበው ከሆነ ከእግዚአብሔር ጋር የጨረስከውን ፋይል ደግሞ እየለግ እየከለበጡ ወደ ኋላ የሚጎትቱ ሰዎች ከዛሬ ጀምሮ ግን ጌታ እንደዚህ ያለኝ በእነሱ ላይ እቀይራችኋለሁ ወይኔ አጠገቤ ያለውን ገፋርግና ከዛሬ በኋላ በለው አሮጌ ፋይል በለው የትናንትና ማንነት በለው ይቀራል በለው ከዚህ በኋላ በለው አዲስ ሰው ሆነ ተቀብተ በክብር በኃይል በሞገስ በቅባት ትነሳለህ እግዚአብሔር አምላክ የሆነ ሰው ታሪኩ ሲቀይር አይቻለሁ የሆነ ሰው ምራፍ ሲቀይር አይቻለሁ እስሙኝ ትናንትና ገዳይ ስለነበረ ትናንትና ተሳዳቢ ስለነበረ እስጢፋኖስ ሲገደል የገዳዮችን ጨርቅ ይዞ ስለነበረ የትናንትናው ዶክመንት አገላብጣው እንደዚህ ያሉት
ይሄን ሰው አንፈልግም አሉት። ግን እግዚአብሔር አንድ ሰው አስነሳለት። ማንን? ባርናባስን። ባርናባስን አስነሳለትና እንደዚህ አለ፣ ስቡኝ አለ። ይሄ ሰው እንደ ትናንትናው ገዳይ አይደለም አላቸው። እና ምንድነው ሲላቸው፣ አሁን ተቀብቷል፣ አሁን ሐዋርያ ሆኗል፣ አሁን ሰባኪ ሆኗል፣ አሁን የሞተ ያስነሳል። የሆነ ሰው ታሪኩ ላይ ዛሬ ለውጥ ይሆናል። አጠገብ ያለውን ገፋርግና የትናንትና ፋይል በለው በህይወት ላይ በለው፣ ዋጋ ያመጣም ከዚህ በኋላ በለው፣ እግዚአብሔር አምላክ በለው፣ በአዲስ ማንነት፣ በአዲስ ክብር፣ በአዲስ ኃይል ዛሬ ያስነሳሃል። የሆነ ሰው ላይ ዛሬ መለኮታዊ ዘይት ይመጣል። የሆነ ሰው ላይ ዛሬ መለኮታዊ ቅባት ይመጣል። ሰፈር ላይ ያለው ቋንቋ የሚገለብጥ አዋጅ ዛሬ ይወጣል። አጠገብ ያለ አይኑን እያየ ሳየው ሳየው በለው፣ ከዚህ በኋላ በለው፣ እንደ ትናንትና በለው። ሰፈር ላይ የምንገናኝ አይመስለኝም፣ ቀበሌ ላይ የምንገናኝ አይመስለኝም፣ ወረዳ ላይ የምንገናኝ አይመስለኝም። ታሪኬ ተቀይሯል። ወደፊት እሄዳለሁ፣ በክብር እሄዳለሁ፣ በቅባት እሄዳለሁ፣ በስኬት እሄዳለሁ። ወይኔ አማኝ ካለ ሶልዶ ላይ ዘሎ አሜን ይበለኛ። ታሪክ የሚቀይር እጅ ዛሬ መጥቷል እዚህ ቤት። አጠገብ ያለውን ገፋ አድርግና ታሪክ ተቀይሯል በለው። ድረምና በለው፣ ታሪክ ተቀይሯል በለው። ድረምና ታሪክ ተቀይሯል በለው። እንደ ትናንትና አይገምቱህም በለው። እንደ ትናንትና አያዩህም በለው። ከነገ በኋላ በለው ሌባ ያሉ ነቢይ ይሉሃል፣ ሂድ ያሉ ና ይሉሃል፣ ያባረሩ ይፈልጉሃል። ይሄ የትንቢት መንፈስ አገኘኝ የሚል አሜን ይበል በኢየሱስ። ወይ አማኛ ለዚህ ውስጥ ዛሬ ታሪክ ይቀየራል የሚል እጁን ያሳየኛ። ዘርጋጅን ዘርጋጅን። አሁን አንዳንዶች እዚህ ውስጥ አላችሁ፣ ወደ ሰፈር ስትገቡ ዝናብ መጣ ልብስ አስገቡ የምትባሉ አላችሁ እዚህ ውስጥ። ወደ ሰፈር ስትገቡ ዝናብ መጣ ልብስ አስገቡ ማለት ሌባ መጣ ማለት፣ መታወቂያችሁ የተበላሸ የተበላሸ መታወቂያ ያላችሁ። ወደ በስራ ቤት ስትሄዱ የትናንትናውን ከእግዚአብሔር ጋር የጨረሳችሁትን ፋይል እየገለበጠ ሰይጣን ባዶ ያረጋችኋል። ከዚህ የተነሳስ በውስጣችሁ ያለ ሞራል እታች የደረሰ ሰዎች ዛሬ እንዲህ ብዬ እናገራለሁ። ንሳ ገብታችኋል፣ ንሳ ገብተናል አይደል? ዘርጋጅን ከፋር። ይኸው የማመልከው አምላክ ምስክሬ ነው። እስከ ዛሬ እንኳን እግዚአብሔር ካየል ስኬት ጋር እንዳትከናኝ የከለከለ ያንተ ድካም እንኳን ቢኖር ዛሬ አራግፈሃል። ዘርጋጅን። እስከ ዛሬ ድረስ ስኬት የከለከለ በረከት የከለከለ ቅባት የከለከለ እግዚአብሔር ያየልን የከለከለ የሆነ አሮጌ ማንነት ቢሆን ዛሬ አራግፈሃል። የሆነ ችግር ቢሆን ዛሬ አራግፈሃል። ወይኔ አንድ ሰው ቆሞ ለምን አያራግፍም? አይዘኝም አይዘኝም።